ሰላም እንዴት ናችሁ? ዛሬ በክፍል 8 ስኬልን ተጠቅመን በቀላሉ እንዴት ስዕል መስራት እንደምንችል አሳያችኋለሁ። ሁሉ ጊዜ በዚህ ቴክኒክ መጠቀም አይኖርባችሁም፣ እንዳያሰንፋችሁ። ሰብስክራይብ አድርጋችሁ እስከ መጨረሻው ተከታተሉ። በመጀመሪያ የሸራችንን መጠን እናያለን። በመቀጠልም ደግሞ ያዘጋጀነውን ስዕል ከሱ አንጻር ምን ያህል እንደሚሆን እናይና እንሰራለን ማለት ነው። ይሄኛው አሁን ለምሳሌ 10 ሳንቲሜትር ላይ አረጋዋለሁ። ሁለቱንም 10 በ10 አረጋዋለሁ። 10 ሳንቲሜትር በ10 ሳንቲሜትር። ከዛ ለምሳሌ አራት ቦታ ልከፋፍለው። እኔ በሁለቱም ሳይድ አራት ቦታ ከፋፍዬ አሰምርበታለሁኝ። በፈልገውን ያክል ከፋፍዬ ከጨረስኩ በኋላ ቁጥር ሰጣችኋለሁ። የማዕለኞቹ ላይ እኩል አካፍዬ አንዳንድ መስመር ጨምርባቸዋለሁ። ትንሽ ፊቶቹን ዲቴል ምሰራበት እዚህ አካባቢ ስለሆነ ማለት ነው። ፎቶ ላይ እንደምትመለከቱት ከፋፍዬ ቁጥር አውጥቼ ጨርሻለሁኝ። አሁን ወደ ካንቫሱ እሄዳለሁ። ካንቫሱን ደግሞ አሁን እዚህ ጋር ማመጣው ፎቶ ላይ ያለውን በ5 አባዝቼ ነው። እናንተ በፈለጋችሁት ማባዛት ትችላላችሁ፣ ግን እኔ አሁን ካንቫሱን 5 ጊዜ ያተለኩትኝ ማለት ነው። ከፎቶ 5 ጊዜ ስላተለኩትኝ 50 በ50 ነው። ፎቶ ላይ የሰራሁትን ላይኖች እዚህ ጋር እሰራለሁ ማለት ነው፣ በ5 እያባዛው። ይሄንን ቴክኒክ በፊት ጂኦግራፊ ላይ ተምረነው ነበረ፣ የምታስታውሱት ከሆነ ብዙ ጊዜ ለማፕ ነበረ የምንጠቀምበት። ትንሽ ካልኩሌሽንም አለው፣ ግን እኔ ቀለል አድርጌ ነው ለማሳየት እየሞከርኩኝ ያለሁት። አሁን ፎቶ ላይ ሰራናቸውን ጠቅላላ ላይን እዚህ ጋር እንሰራቸውና እዛው እንዳለው ፎቶ ላይ ቁጥር እንሰጣቸዋለን። አሁን እዚህ ጋር የምናደርገው ፎቶ ላይ ያለችው ስኩዌር ውስጥ ያለውን እዚህ ጋር መሳል ነው ማለት ነው። የመጀመሪያ ስኩዌር ውስጥ ያለችውን የመጀመሪያ ስኩዌር ውስጥ፣ ከዛ ቀጣዩን ሁሉንም ስኩዌር ውስጥ ያሉትን ከትንሹ ላይ ወደ ትልቁ ላይ ያደረግን መሳል ነው ማለት ነው። ጠቅላላ ፕሮፖርሽኑን አሪፍ አድርጎ ያስቀምጥልናል። እያንዳንዱ ስኩዌር ውስጥ ያሉትን ሙሉ ለሙሉ ሰርተን ከጨረስን በኋላ ወደ ቀለም ቅብ እንገባለን። ዛሬ ደግሞ የምጠቀመው ቀለም ኦይል ነው። መጀመሪያ የብረት ቀለም እየቀባሁት ነው የምገኘው። የብረት ቀለሙ ለምን ይጠቅመዋል? ሻይን እንዲያደርግና ብዙ ቀለም እንዳናባክን ነው። ስኬቹንም በእርሳስ ስለሰራሁትኝ ቀለሜን እንዳያበላሽብኝም ይረዳኛል። ከዛ ምንስልበትን የኦይል ቀለም ካዘጋጀን በኋላ ወደ ስዕላችን እንገባለን። የምንስለው ብላክ እንዴት ስለሆነ ነጭና ጥቁር ቀለማችን እናዘጋጃለን። እኔ ያዘጋጀሁትኝ ሶስቱን ቀለሞች በማደባለቅ ነው፣ ሰማያዊ፣ ቢጫና ቀይን። ሶስቱንም እኩል ስናደባልቃቸው ጥቁር ቀለም ስለሚሰጡን ማለት ነው። ስለ ቀለም ሚክሲንግ ሌላ ቪዲዮ ሰራላችኋለሁ። አሁን ባክግራውንዱን ሙሉ እንጨርሳለን። ወደ ዋናው ካራክተር ከመምጣታችን በፊት ባክግራውንዶችን ጠቅላላ ቶኑን እየጠበቅን እንሰራዋለን ፈዘዝ አድርገን። በምታዩት መንገድ ቶናችንን እየጠበቅን ሙሉ እንሰራዋለን ማለት ነው።
አሁን እንደምትመለከቱት ጨርሻለሁ። fusion of the culture, Ethiopian flair, haunting and fair. ziiiallart, feel the vibe in your heart, feel the vibe in your heart. ziiiallart, every piece a work of art, piece a work of art. ፊርሜን ፈርሜ አጠናቅቄያለሁ። ከዚህ የተሻለ አርጋችሁ እንደምትሰሩ ተስፋ አረጋለሁ። እኔ ቴክኒኩን ለማሳየት ብቻ ነው። እንድሰራላችሁ እንዳሳያችሁ የምትፈልጉትን ጻፉልኝ። ባለችኝ ትንሽ ዕውቀት በአቅሜ ለመስራት ሞክራለሁ። ቴሌግራም ላይም የተለያዩ አርትን የተመለከቱ ጉዳዮች እንዲደርሳችሁ ቴሌግራም ቻናላችንን ጆይን አድርጉ። ባዮ ላይ ያለ ሊንኩ። ይሄንንም ቪዲዮ ለብዙ ሰው እንዲደርስ ላይክ፣ ሼር አድርጉልኝ። ዛሬ ስለ ስኬል ያየነው ቪዲዮ ይሄንን ይመስል ነበረ። በሚቀጥለው ቪዲዮአችን እስከምንገናኝ ሰላም ቆዩ።